ሰላም ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁ? ለእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናል ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ በ14ኛ ሳምንት ዛሬ እንግዲህ በበርካቶች ዘንድ በጉጉት የሚጠበቀው ጨዋታ ይደረጋል። በኦልትራፎርድ ማንቸስተር ዩናይትድ ከአርሰናል ጋር ዛሬ ጨዋታቸውን ያደርጋሉ። በዚህ ዙሪያ ላይ ምን አይነት ቁጥሮች አሉ፣ ምን አይነት የጨዋታ ዜናዎችም አሉ የሚሉትን ነገር የቅድመ ጨዋታ ትንታኔያችንን ከአሁን ጀምሮ ማቅረብ እንጀምራለን። እናንተም እንግዲህ ሀሳብ አስተያየታችሁን ኮሜንት ቦክስ ላይ ልታሰፍሩልን ትችላላችሁ። የዛሬውን ተወዳጁን ጨዋታ ማንቸስተር ዩናይትድ ከአርሰናል የሚያደርጉን የምሽቱን 5:15 ጨዋታን ማን ያሸንፋል የሚለውን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ። እኛም እንግዲህ በትክክል ለሚገምቱ ቤተሰቦቻችን ሽልማቶችን የምናበረክት ነው የሚሆነው። ማንቸስተር ዩናይትድ ከአርሰናል ዛሬ 5:15 ላይ ጨዋታው ይደረጋል። እናንተም እንግዲህ ግምታችሁን ኮሜንት ቦክስ ላይ አስፍሩልን። በጨዋታው ላይ አንዳንድ ነጥቦችን ለማንሳት የቡድን ዜናዎችን በማስቀደም እንጀምራለን። ከባለሜዳው ማንቸስተር ዩናይትድ ስንጀምር ማንቸስተር ዩናይትድ እንግዲህ ኦሌ ጉናር ሶልሼርን ማሰናበቱ ይታወሳል። ራልፍ ራኒክ የማንቸስተር ዩናይትድ ጊዜ አሰልጣኝ መሆኑ የተረጋገጠው ሰኞ ዕለት ቢሆንም ማይክል ካሪክ የስራ ፍቃዱ እስካልተፈታ ድረስ በአሰልጣኝነት ይቀጥላል ነው የተባለው። የዛሬውንም ጨዋታ የቀድሞ የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ማይክል ካሪክ በአሰልጣኝነት ይመረዋል። እስከዚያ ድረስ ግን ራልፍ ራኒክ በቡድን ምርጫ ላይ ምንም አይነት ተጽዕኖ ይኖረዋል ወይም ደግሞ አይኖረውም የሚለው ነገር በግልጽ እየተቀመጠ አይደለም። ባለፈው ሳምንት ጨዋታ ማንቸስተር ዩናይትድ ከቼልሲ ጋር ባደረገው ጨዋታ ዩናይትድ ቼልሲን ሲገጥም ክሪስቲያኖ ሮናልዶን በተጠባባቂ ወንበር ላይ ማስቀመጡ ይታወሳል። ከዚህ ጋር ተያይዞ የራልፍ ራኒክም ሀሳብ አለበት ይህ ውሳኔ ላይ ሲባል እንደነበረ የሚታወስ ነው። ራልፍ ራኒክ እንግዲህ በገገን ፕሬሲንግ ከሚጫወቱ አሰልጣኞች መካከል አንደኛው ነው። ለማይክል ካሪክም አንዳንድ ነጥቦችን አንስተውለታል ተብሎ ነው እየተጠበቀ የሚገኘው። ሃሪ ማግዋየር ከአንድ ጨዋታ ቅጣት በኋላ ወደ ቡድኑ ተመልሷል። ዛሬ ብሩኖ ፈርናንዴዝም ቀጥሎም ደግሞ ክሪስቲያኖ ሮናልዶ ቤንች ላይ ያስቀመጠው ማይክል ካሪክ ሃሪ ማግዋየር ላይ ቢደግመው የሚያስደንቅ ጉዳይ አይደለም ነው እየተባለም የሚገኘው። ምናልባትም ዛሬ ሃሪ ማግዋየርን በተጠባባቂ ወንበር ላይ ሊያስቀምጠው እንደሚችል ነው እየተገለጸ የሚገኘው። ምክንያቱም ኤሪክ ባይን በቼልሲ ጨዋታ ላይ ከቪክተር ሊንድሎፍ ጋር አጣምሮ ማጫወቱ የሚታወስ ነው። ኤሪክ ባይ በቼልሲው ጨዋታ ድንቅ እንደነበረም ታይቷል። በዛሬው ጨዋታም ቤንች የሚሆን ከሆነ በእርግጥም ይህ ተጫዋች እድለኛ አይደለም ነው እየተባለ የሚገኘው። በተጨማሪም በዛሬው ጨዋታ ማይክል ካሪክ በሶስት የመሃል ሜዳ ተከላካዮች ሊገባበትም የሚችልበት እድል ሰፊ እንደሆነ ነው የተገለጸው። ሌላ ግን አዲስ የተሰማ የጉዳት ዜናም እንደሌለ ነው እየተገለጸ የሚገኘው። በአርሰናል በኩል ስንመለከት ቡካዮ ሳካ ቅዳሜ ዕለት እንግዲህ በኒውካስትሉ ጨዋታ ላይ ባጋጠመው የጭን ጉዳት ከሜዳ የወጣ ሲሆን በማንቸስተር ዩናይትድን ከሚገጥመው ስብስብም የመጫወት እድሉ ጠባብ እንደሆነ ነው እየተገለጸ የሚገኘው። ጋብርኤል ማርቲኔሊ በዛው ጨዋታ ላይ እንግዲህ በሳካ ተቀይሮ እንደገባና ጎል ሲያስቆጥርም እንግዲህ ተመልክተነዋል። በዛሬው ጨዋታ ላይ ቋሚ ተጫዋች ሊሆን እንደሚችል ነው እየተገለጸ የሚገኘው። በአርሰናል በኩል ሌላ የተሰማ የጉዳት ዜና የለም። የማይሰለፉ ተጫዋቾችን ለመመልከት ያክል በማንቸስተር ዩናይትድ በኩል ጉዳት ላይ የሚገኙት ፖል ፖግባ፣ ራፋኤል ቫራን እና ኤዲንሰን ካቫኒ ከጨዋታው ውጪ እንደሆኑ የተረጋገጠ ጉዳይ ነው። ሉክ ሾው ደግሞ የመሰለፍ እድሉ አጠራጣሪ ነው፣ ነገር ግን የመሰለፍ እድልም ይኖረዋል እየተባለ ይገኛል። በአርሰናል በኩል ሲያድ ኮላሲኛክ እና ግራኒት ዣካ በጉዳት ምክንያት ከጨዋታ ውጪ ናቸው። ነገር ግን ቡካዮ ሳካ የመሰለፉ እድል አጠራጣሪ ቢሆንም በትንሽ ጭላንጭል ግን የመግባት እድል ሊኖረው ይችላል እየተባለ ይገኛል። የሁለቱም ቡድኖች እርስ በርስ ግንኙነት እንግዲህ ለመመልከት ያክል ሁለቱ ክለቦች እንግዲህ ለመጀመሪያ ጊዜ የተገናኙት በ1894 ዓ ም ነው። ዩናይትድ እንግዲህ በወቅቱ ኒውተን ተብሎ ነበረ የሚጠራው፣ በተቃራኒው አርሰናል ደግሞ ዊልዊች እየተባለ ነበር የሚጠራው። ጨዋታውም እንግዲህ ሳይሸናነፉ 3-3 በሆናቸው ውጤት ነበር ለመጀመሪያ ጊዜ በተገናኙበት ጨዋታ ያጠናቀቁት። ታዲያ እስካሁን ድረስ በይፋ የተገናኙት ሁለቱ ክለቦች 234 ጊዜ ሲሆን ዩናይትድ እንግዲህ በ97ቱ የበላይነቱን ሲወስድ በ84ቱ ደግሞ አርሰናል ማሸነፍ ችሏል። በተቀረው 53 ጨዋታዎች ደግሞ አቻ ነው ሁለቱ ቡድኖች ያጠናቀቁት። በዚህ ውስጥ እንግዲህ ዩናይትድ 354 ጎሎችን ከመረብ ጋር ማገናኘት ችሏል። በአንጻሩ አርሰናል ደግሞ 327 ጊዜ ነው ማንቸስተር ዩናይትድ ላይ ጎሎችን ማስቆጠር የቻለው። በሊጉ ደግሞ እስካሁን ድረስ 204 ጊዜ ነው የተገናኙት። በ83ቱ ማንቸስተር ዩናይትድ ማሸነፍ ችሏል። በአንጻሩ አርሰናል በ72ቱ ጨዋታ
ጨዋታዎች ሲያሸንፍ የተቀረውን 49 ጨዋታ በአቻ ውጤት ሁለት ቡድኖች አጠናቀዋል። ዩናይትዶች በሊጉ በተገናኙበት ጊዜ 305 ጎሎችን አርሰናል መረብ ላይ አሳርፈዋል። በተቃራኒው አርሰናል ደግሞ 282 ጎሎችን ነው ማስቆጠር የቻሉ። በሁለቱ የሊግ ግንኙነቶች መሃል እንግዲህ ማንቸስተር ዩናይትድ በሰፊ ውጤት ያሸነፈው ሁሉም ደጋፊ እንግዲህ የማይረሱት በቅርብ ጊዜ የተከናወነው የ2011 የ8-2 ሽንፈት ነበር። መድፈኞቹ ላይ ያደረሱት ቀያይ ሰይጣኖቹ 8-2 ነበር። እንግዲህ አርሰናል በ1970 4-0 ማሸነፍ ችሎ ነበር። እንዲሁም ደግሞ በርካታ ግቦች የተስተናገደበት ጨዋታ ራሱ የ8-2 ጨዋታ ወይም ደግሞ 10 ግቦችን ያየንበት የ2011 የማይረሰው ጨዋታ እንደሆነ ነው የሚገለጸው። በሁለቱ ግንኙነቶች መሃል እንግዲህ እንደ ዌይን ሩኒ በርካታ ጎሎችን ያስቆጠረ ተጫዋች የለም። 12 የሚደርሱ ጎሎችን ከመረብ ጋር ማገናኘት ችሏል። እንዲሁም ደግሞ እንደ ሪያን ጊግስ ደግሞ በርካታ ጨዋታዎችን የተጫወተ አንድም ተጫዋች የለም። 50 ጊዜ ተሰልፎ አርሰናልን መግጠም የቻለ ተጫዋች ነው። እንግዲህ ማንቸስተር ዩናይትድ በስድስት ጨዋታዎች አርሰናልን ማሸነፍ አልቻለም። ዛሬ ምሽት እንግዲህ በአዲስ ውጥን በአዲስ ሀሳብና ህልም ድል ለማድረግ በኦልትራፎርድ ባላንጣውን ያስተናግዳል። የሚኬል አርቴታው አርሰናል ከሊቨርፑሉ ሽንፈት ማግስት በኒውካስል ላይ ያስተናገደው ድል ለዛሬ ወሳኝ ጨዋታ አውንታዊ ጥቅም ያስገኝለታል ተብሏል። የራልፍ ራኒክ አዲስ የጨዋታ መንገድ ማንቸስተር ዩናይትድ ከገባበት የሊጉ ደካማ እንቅስቃሴ ወደ ላይ ያስፈነጥረዋል ተብሎም እንግዲህ እምነት እየጣለበት ይገኛል። ዛሬ አመሻሹን በኦልትራፎርድ ስቴዲየም የዩናይትድና አርሰናል ተጠባቂ ጨዋታ ሲከናወን የቡካዮ ሳካና ጋብርኤል ማርቲኔሊ እግሮች ከአርሰናል እንዲሁም ደግሞ የጄደን ሳንቾ ወደ ጎል ማስቆጠር ብቃቱ መመለስና የክሪስቲያኖ ሮናልዶም ጎል የማስቆጠር ብቃቱ ከዩናይትድ በኩል የጨዋታው ድምቀት ይሆናሉ ተብሎም ተጠብቋል። ክሪስቲያኖ ሮናልዶና አርሰናል ያላቸውን እንግዲህ የቁጥራዊ መረጃዎችን ለመግለጽ ያክል ፖርቹጋላዊ ኮከብ ክሪስቲያኖ ሮናልዶ ዛሬ ከአርሰናል ጋር በሚኖረው የሊጉ ጨዋታ ላይ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ክሪስቲያኖ ሮናልዶ ከዚህ ቀደም ከአርሰናል ጋር በ15 ጨዋታዎች ላይ ተሰልፎ መጫወት ችሏል። 6 ግቦችንም ማስቆጠር ችሏል። አርሰናል ላይ 2 ደግሞ ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ባደረጋቸው በአጠቃላይ 15 ጨዋታዎች ላይ 8 ጊዜ ኳስ በግብ ላይ ተሳትፎ ማድረግ የቻለ ተጫዋች ነው። ማንቸስተር ዩናይትድ እና አርሰናል በዚህ ሲዝን እንግዲህ በፕሪሚየር ሊጉ ያላቸውን ቁጥራዊ መረጃዎች ለመግለጽ ያክል ማንቸስተር ዩናይትድ 8ኛ ደረጃ ላይ ነው የሚገኘው። 5 ጨዋታዎችን አሸንፏል። 5 ጨዋታዎችን ደግሞ ተሸንፎ 3 ጨዋታዎችን አቻ በመውጣት 18 ነጥቦችን በአጠቃላይ መሰብሰብ ችሏል። በዚህም እንግዲህ በፕሪሚየር ሊጉ 8ኛ ደረጃ ላይ ነው የተቀመጠው። አርሰናሎች ደግሞ በአንጻሩ 5ኛ ደረጃ ላይ ነው የሚገኙት። አጀማመራቸው መጥፎ የነበረው መድፈኞቹ ከሱ በማገገም እንግዲህ 7 ጨዋታዎችን አሸንፈው 4 ተሸንፈው እንዲሁም 2 አቻ ወጥተው በ23 ነጥቦች 5ኛ ደረጃ ላይ መቀመጥ ችሏል። ከማንቸስተር ዩናይትድ በ5 ነጥቦች ተሽለው በ5ኛ ደረጃ ላይ መቀመጥ ችሏል። ማንቸስተር ዩናይትዶች ከአርሰናል ጋር ባደረጉት ያለፉት 6 የፕሪሚየር ሊግ ጨዋታዎች ምንም አላሸነፉም። ነገር ግን በታሪክ ለ7ኛ ጊዜ አርሰናልን ሳያሸንፉ ተጉዘው አያውቁም። ይህ ሪከርድ እንግዲህ ምናልባትም ዛሬ ማንቸስተር ዩናይትድ ማሸነፍ የማይችል ከሆነ ሪከርድ ሆኖ ይመዘገብበታል። ነገር ግን በኦልትራፎርድ የሚደረገውን ጨዋታ ማን ያሸንፋል የሚለውን በበርካቶች በጉጉት እየተጠበቀ የሚገኝ ጉዳይ ነው። ባለፈው የውድድር ዘመን በኦልትራፎርድ 1-0 ማሸነፉን ተከትሎ አርሰናል ከየካቲት 1979 በኋላ ለመጀመሪያ ጊዜ ከሜዳ ውጭ ባሉ ተከታታይ የሊግ ጨዋታዎችን ማንቸስተር ዩናይትድን ለማሸነፍ እንግዲህ ወደ ሜዳ ይገባሉ ተብሎ ይጠበቃል። አርሰናል ከማንቸስተር ዩናይትድ ጋር ባደረገው 3 ጨዋታዎች በሁሉም ውድድሮች በክሊንሺት መውጣትም ችለዋል። ማንቸስተር ዩናይትዶች ሐሙስ ዕለት እንግዲህ ካደረጓቸው 14 የፕሪሚየር ሊግ ጨዋታዎች ሁለቱን ብቻ ተሸንፈዋል። 8 አሸንፈው አራቱን ነው አቻ መውጣት የቻሉት። እነዚህ ሽንፈቶች እንግዲህ በታህሳስ 2002 በሚድልስቦሮ 3-1 የተሸነፉት እንዲሁም ደግሞ በሜዳቸው በግንቦት ወር 4-2 በሊቨርፑል የተሸነፉበት ነው። በኦልትራፎርድ ከተቆጠሩት የመጨረሻ 8 ጎሎች ሁሉም በማንቸስተር ዩናይትድ ላይ የተቆጠሩ ናቸውም ተብሏል። ወደ አርሰናል ስንመጣ በኖርዊች ብቻ 2 ይበለጣሉ። ከሜዳ ውጪ ብዙ ጎሎች በማስቆጠር በዚህ ሲዝን በፕሪሚየር ሊጉ መድፈኞቹ ከሜዳቸው ውጪ ካደረጓቸው 6 ጨዋታዎች ውስጥ በ4 ጎል ማስቆጠርም ችለዋል። ማንቸስተር ዩናይትድ ባለፉት 8 የፕሪሚየር ሊግ ጨዋታዎች 5 ነጥቦችን ብቻ ነው የሰበሰበው። 2 አቻ ወጥቶ 1 ሽንፈትን አስተናግዷል። ይህም እንግዲህ በፕሪሚየር ሊጉ ታሪክ ትንሹ ነውም እየተባለለት ነው የሚገኘው። በዚህም የውድድር ዘመን በአርሰናል ተጫዋቾች ካስቆጠሩት 15 የፕሪሚየር ሊግ ጎሎች 47 በመቶ ያህሉ በ21ና ከዚያ በታችን ባላቸው ተጫዋቾች የተቆጠሩ ናቸው። ኤሚል ስሚዝሮ 4 ማስቆጠር ችሏል። ቡካዮ ሳካ 2 እንዲሁም ደግሞ ጋብርኤል ማርቲኔሊ 1 ጎሎችን ማስቆጠር ችሏል። ፔሪሜሪ ኮቦሚያን ከማንቸስተር ዩናይትድ ጋር ከሜዳ ውጭ ባደረጋቸው ያለፉት
ሁለት የሊግ ጨዋታዎች ጎል ያስቆጠረ ሲሆን ከቀያይ ሰይጣኖቹ ጋር ከሜዳቸው ውጪ ባደረጋቸው 3 ተከታታይ ጨዋታዎች ጎል ያስቆጠረ የመጀመሪያው የአርሰናል ተጫዋች ለመሆንም እየተዘጋጀ ይገኛል። በዛሬው ጨዋታ ላይ ግብም ያስቆጠረ ከሆነ ክርስቲያኖ ሮናልዶ ከአርሰናል ጋር ባደረጋቸው 15 ጨዋታዎች ቀደም እንደገለጽኩላችሁ 6 ጎሎችን ማስቆጠር ችሏል። ምንም እንኳን ከነዚህ ግቦች መካከል አንዱ ብቻ ነው በኦልትራፎርድ የተቆጠረው በ2008 ኤፕሪል ላይ ያስቆጠረው ጎል ማለት ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ዛሬ 5:15 ላይ ምሽት በኦልትራፎርድ ማንቸስተር ዩናይትድ አርሰናልን ያስተናግዳል። በፕሪሚየር ሊጉ 14ኛ ሳምንት ጨዋታ የዚህን ጨዋታ ግምታችሁን ኮሜንት ቦክስ ላይ አስፈሩልን። እኛም እንግዲህ ትክክለኛ ምላሽ የሰጡንን የቻናላችን ቤተሰቦችን የምንሸልም ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አመሰግናለሁ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። አሁንም ሀሳብ አስተያየታችሁን አድርሱን። የእናንተ ሀሳብ መስጠት እኛን ያበረታናልና ማለት ነው። ቪዲዮችንን ከወደዳችሁ ላይክ ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁም ሰብስክራይብ እንዲሁም የደውል ምልክቷን በመጫን የቤተሰባችን አባል እንድትሆኑ ነው በአክብሮት የምንጋብዘው። ለአሁን ያስኩላችሁ መረጃዎች ይህን ይመስል ነበረ። በጠዋቱ የዜና ወጃችን በድጋሚ የምንገናኝ ይሆናል። ሀገራችንን ሰላም ያደርግልን። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ። ሰላም ፍቅርና ጤናን ለእናንተ ተመኘው። መልካም ጊዜ ይሁንላችሁ።